ጤና ይስጥልኝ ተመልካቾቻችን፣ ከአስራት ቴሌቪዥን አዲስ አበባ ስቱዲዮ የሰዓቱን ዜና ይዘን ቀርበናል። ከዜናዎቹ ጋር አውደ አዲስ አብሬያችሁ ቆይታ አደርጋለሁ። መልካም ቆይታ። በምስራቅ በለሳ ጓላ ከተማ አስራት ያነጋገራቸው ኗሪዎች በመሰረተ ልማት እጦት ምክንያት መቸገራቸውን ተናገሩ። በከተማዋና በአካባቢዋ በሚኖረው የበለሳ ሕዝብ የውሃ፣ የመብራት፣ የመንገድ አለመሟላት በዕለት ተዕለት የሕይወት እንቅስቃሴያቸው ላይ ተጽዕኖ እንዳሳደረባቸው ተናግሯል። ያው በለሳ በመሰረተ ልማት ዙሪያ ከዚህ በፊት የጦርነት አውድማ ሆና የኖረች ደርግን ለመጣል ያደግ ተንተርሶ ያደገባትና የበለጸገ የነገሰባት ሀገር ስትሆን በመሰረተ ልማት ግን ማግኘት ያለባትን ያላገኘች መንገድ በብዙ አይነት መንገድ መሰራትና አስፋልት መሆን እየቻለ ያልቻለች ውሃ በውሃ ወለድ በሽታዎች ልጆች እየተሰቃዩ እናቶች እየተሰቃዩ ረዥም መንገድ እየተጓዙ አቅም ጉልበታቸውን አጠው እንዲሁም ደግሞ ጤናቸውን አጠው የሚኖሩባት መብራት ኃይል ቢሆን ደግሞ እንደዚሁ መብራት ኃይል በቂ የሆነ አቅም ፓወር የሌለው በቂ የሆነ የመስመር ዝርጋታ የሌለው ጥራት የሌለው የመሰረተ ልማት በማስቀመጥ በልማቱ በኩል የተጎዳች ስትሆን በሆስፒታል ዙሪያ ደግሞ እናቶች በተገቢው ሁኔታ ሆስፒታል ድረስ ሄደው የሚወልዱበት ትራንስፖርቴሽን ሲስተሙ ስላልተዘረጋ በቂ አምቡላንስ ባለመኖሩ እናቶች ሕጻኖቻቸውም ይሞታሉ። እንዲሁም ደግሞ በወሊድ እናቶችም ሕይወታቸውን ያጣሉ። ኢኮኖሚካሊም ደግሞ በቃሪዛ እየሄዱ የሚያመጡት የሚበዘበዙት ጉልበት በጣም አስከፊ ነው። ምስራቅ በለሳ ያለው ሁኔታ ከዛ በተረፈ ግን አንድ ካሉት ቃለ ከተባለው አሁን በዚህ ዓመት አልማ የሰራው ብቻ ለመሰረተ ልማት ተሞክሮ የሆነ ትምህርት ቤት አለ እንጂ ምንም አይነት መሰረተ ልማት ያልተሰራባት በጣም ከጦርነት አውድማው በለጠ ደግሞ በመሰረተ ልማት ያደቀቋት ናት። ያው መሰረተ ልማቱን በተመለከተ እንደምታዩት ነው። አክቹዋሊ ማለት ብዙም የለም ማለት ትችላለህ። መሰረተ ልማት ለምሳሌ የውሃ አቅርቦትን ስትወስድ የለም። ግድብ አለ ግን አቅርቦት የለም። በየጊዜው ደግሞ ዲማንዱ ፍላጎት እየጨመረ ነው አይደለም። ይሄን እንትን ለማለት አቅርቦት በአጠቃላይ የለም ማለት ይችላል። በሳምንት አንዴ እንደዛ ነገር ነው የሚመጣው። የመብራት አገልግሎትንም እንደዛ ነው፣ ተመሳሳይ ነው። አልሞስት እስከ 3 ቀን የሚጠፋበት አለ፣ ሳምንት ሁሉ የሚጠፋበት አጋጣሚ አለ። እንደውም ይሄ የተሻለ ነው። ወደ ታች ስትሄድ ጭራሹን አገልግሎት የሌለበት ሁሉ አጋጣሚ አለ ማለት ከሳምንት ከምን ቆይታ በኋላ የሚመጣ ነገር አለ። በምዕራብ በለሳና በምስራቅ በለሳ ወረዳ ያለው የመሰረተ ልማት ሁኔታ ሲታይ ከዚህ በፊት እንደሚታወቀው ብዙ ጦርነት የተካሄደባቸው ቦታዎች ናቸው። ማህበረሰቡ እንደ ድልድይ መሸጋገሪያ ከመሆን ያለፈ አሁን ላይ በአብዛኛው የመሰረተ ልማት ተጠቃሚ አይደለም። መብራትን በተመለከተም እንደሚታወቀው ሳብስቴሽን ያለው ወረታ ላይ ነው። ይህ ደግሞ የቆየ በኃይለ ሥላሴና በደርግ ጊዜ የቆየ የተመሰረተ በመሆኑ እዚያ አካባቢ ያለው ኃይል በተለያየ ቦታ እየተቆራረጠ ወደ የወረዳዎቹ የሚገባ በመሆኑ ወደዚህ አካባቢ የመብራት የመድረሱ ጉዳይ እጅግ በጣም አስቸጋሪ በመሆኑ በአብዛኛው ከዚህ አካባቢ ተጠቃሚዎች አይደለንም ማለት ይቻላል። ውሃም በተመሳሳይ ከዚህ አካባቢ ያው የዝናብ አጠር ወረዳ እንደመሆኑ መጠን በቂ የሆነ የውሃ አገልግሎት ማህበረሰቡ ስለማያገኝ ከወንዝ እየቀዳ ለውሃ ወለድ በሽታ የሚደረግበትና ጤነኛ ማህበረሰብ እንዳይፈጠር ያደረገ በመሆኑ ይህ አካባቢ መንግስት ለወደፊት ትኩረት ሊሰጠው የሚገባና የሚዲያ ሽፋን አግኝቶ ማንኛውም ባለሀብት ይህ መንገድ ቢሰራ ሌሎች ባለሀብቶች እዚህ መጥተው ትልቅ የሆኑ ስራዎችን ቢሰሩ አካባቢውን ለማልማትም ሆነ ራሳቸው ሊጠቀሙ የሚያስችል በቂ ሀብት ያለበት ነው ማለት ይቻላል። የህዝቡን ችግር የሚፈታ መሰረተ ልማት የለም። ለምሳሌ አሁን መብራት አሁን እንደምታዩት አንድ ቆጣሪ እንግዲህ ለሶስት ሺህ ህዝብ በላይ ነው እያገለገለ ያለው። ይሄ ደግሞ ለአጠቃላይ ለህዝቡ ለማህበረሰቡ በጣም ትልቅ ስጋት ነው። ሲመጣ እንኳን የሚመጣ በወር አንድ ጊዜ ነው። በወር ሲመጣ እንኳን የግለሰብ የድሃ ቤቶች እየተቃጠሉ ዘግተው ዶርም ሲሄዱ ይህ እንትኑ የመስመር አዘረጋገቡ ችግር ስላለበት የድሆች ቤት እየተቃጠለ ነው የሚገኙ። ለምሳሌ ወደ ቆላው ስትሄዱ እንትን የኑስ ከተማለች አሙሲት የምትባል ማለት ነው፣ ጭራሽ አመቱን ሙሉ ውሃ አግኝቶ የማያውቅ ማህበረሰቡ። ይህስ በወር በሳምንት በሁለት ሳምንት እየመጣ መቼም እንግዲህ ጀሪካውን እንትን ያለውን እዩተኝ ተሰልፎ ያለው ጀሪካ። ስለዚህ ይህ አጠቃላይ ይህ ምንድን ነው
መገፋፋት አለ። አንዱን ስትጠይቀው ወረዳ ላይ ስትጠይቅ ወደ ዞን፣ ዞን ስትጠይቅ ወደ ክልል የመገፋፋት ችግር ስላለ ይሄን እርምት የሚሰጥ አካል ጠፍቷል። ያደግ የተነሳ እዚህ ነው። ግን ባጎረስኩ ተነከሱም ይባል ተረት አለ። ስለዚህ እንደዚያ ነው የተደረገው። ቢጠይቁም ያመነ ህዝብ ነው። ሌላ በቃ አሁን መሰረተ ልማት እንደውም እየተሰራ ያለው አመጽ በሚያነሳ ማህበረሰብ ላይ ነው ጥሩ ስራ እየተሰራ ያለው። የበለሳ ህዝብ ደግሞ በሰላም ስለተቀመጠ ዝም ብሎ ይኑር የተባለበት ሁኔታ አለ። አሁን የሚሰሩ መሰረተ ልማቶች ይዞራችሁ ታዩት አጠቃላይ በቃ መንግስት ያለው አይመስልም። በቃ ዝም ብሎ የፈራረሱ ናቸው። አገልግሎት አይሰጡም። ያው የውሃ ችግር ሌሊት ተጎልተን የምናድር 9 ሰዓት ተነስተን እንደገና ጀሪካ ይሰረቅብናል። በጣም እንደገና ውሃው ደግሞ ሆዳችን ያመናል፣ ብንቀደው ያመናል። ውሃው የተበከለ ሆኖ ማለት ነው። ቀን ስንጎልትም ይሰረቅብናል። በጣም ውሃ ነው የሚቸግረን። በጣም የውሃ ችግር አለብን። ውሻ ጅብ እያስፈራራን አዳራችን ከዚህ ስናድር እኛ ደግሞ እየፈራነ ስለቸገረን ዝም ብለን እንመጣለን ተጋፍተን የውሃ ችግር ስላለብን እንደዛ እያልን ተቸጋግረን ያለን ከድሮ አሰራር ያልተወጣበት ሁኔታ ነው ያለው። ስለዚህ እኛ አሁን እንዲህ ገልጸን የምናሳየው የምንናገርበት ቦታም ስላጣን አሁን እንዳጋጣሚ እድሉን አግኝተን እየተናገረ ነው። ይህን ደግሞ መንግስት መፍትሄ ሊሰጥ ይገባዋል። የምስራቅ በለሳ ወረዳ አስተዳደር ጽህፈት ቤት ኃላፊ የሆኑት አቶ በሪሁን ታደሰ በበኩላቸው ከነዋሪዎች የተነሳው ችግር ትክክል መሆኑን ተናግረው ችግሩ እንዲቀረፍ ለሚመለከተው አካል አሳውቀን መፍትሄውን እየጠበቅን ነው ብለዋል። መሰረተ ልማትን ስንመለከት እንዲሁ ከውሃ ልጀምርና ውሃን በተመለከተ አጠቃላይ እነዚህ ተከዜ የተፋሰስ አካባቢ በመሆኑ መንግስትም ከፍተኛ ወጪ አድርጎ ከፍተኛ ጥረት አድርጓል። በተለይ ጥልቅ ጉድጓድን በመቆፈር ደረጃ ብዙ ቦታዎች ተሞክሮ ፌል የሚያደርግበት በተቻለ መጠን ከፍተኛ ጥረት ተደርጎ ውሃ ያለበት አካባቢ አገልግሎት እንዲሰጥ የተደረገበት ሙከራ አለ። በተለይ በገጠር አካባቢ አሁን በጣም ፈታኝ የሆነብን ከጉኋላ ሐሙሲት የውሃ አገልግሎት አለ። እሱ አገልግሎት ከታች የአጠቃላይ የውሃ ጋን እጥረት ይሁን የመስመሩ ችግር ይሁን የውሃ እጥረት አጋጥሞ የውሃ ባለሙያዎችም ከክልልም ከዞንም በማስመጣት በተደጋጋሚ ጥረት አድርገናል። እስካሁን ድረስ እያገኙ አይደለም። አሁን ወደ 3 ወር እየሆናቸው ነው። ሰሞኑንም የሆነ ክሬን አምጥተን ማቴሪያል ወጥቶ የታየበት ሂደት አለ። መልሶ ሲገጠም አቅም አልጨመረም። እንግዲህ የፓምፑ ችግር ነው የሚባል በግምት የተገለጸ ነገር አለ። ነገር ግን እሱ የፓምፑም ሪዘርቭ ነገር ስለነበረ እሱ ሲጨመር ጉልበቱ ያው የሆነበት ሂደት አለ። ሐሙሲት ላይ የውሃ ችግር አዳራቸው ሙሉ ውሃ ፍለጋ የሚሄዱበትና ወረፋ የሚጠብቁበት ሂደት ነው ያለው። እሱን ለማገዝ እኛም ጥረት ብናደርግም የወረዳም ትንሽ ከአቅም በላይ የሆነ ያለበት ሂደት ነው ያለው። እንግዲህ ሌላም ጥያቄ ለማቅረብ ዝግጅት ላይ ነው ያለ ነው። ከክልል እስከ ፌዴራልም በውሃ በመብራት በመንገድ ከማህበረሰቡም ከተለያዩ አካላት አውጣተን ልከናል። የሆነ ተስፋ አለ። እሱን ተስፋ እየጠበቅን ያለን ከመንገድ ጋር ተያይዞ እነዚህ ፒስታ መንገዶች ጥሩ ነው። በሁሉም ቀበሌዎች መኪና ይገባበታል። ጥገናም እየተደረገ ነው። አሁን አንዳንድ ቃል የተገቡና በተስፋ የምንጠብቃቸው ከማክሰኝት በለሳ በዚህ በአዲስ ዘመን እንጠብቃለን። እሱ እንድታደርጉን የሚል ጥያቄ ለክልልም ለፌዴራልም ጥያቄ ቀርቧል። አሁን ባልኳቸው አካላት ያው በቅደም ተከተል የተያዙ መንገዶች አሉ። ከነሱ በተጨማሪ እናስባለን የሚል በተስፋ የተላኩበት ሂደት ነው ያለው። እኛም አቅጣጫውን ተቀብለን እየጠበቅን ነው። በፒስታ ደረጃ ያለው ግን የተወሰነ ችግር ነበረበት። አሁን አውራ ጎዳና ገብቶ እያስተካከለ ያለበት ሂደት ስላለ ጥሩ ነው። መብራት በተመለከተ በጣም ሰፊው ችግር እሱ ነው። አሁን ሰብስቴሽናችን ወረታ ላይ ነው። ከወረታ መጀመሪያ ሲታሰብ እነዚህ አዲስ ዘመን የራሱ አለው እብናት በለሳን ወደታች ወደ ድብረ ታቦርም ታሳቢ ተደርጎ ነው የተዘጋጀ የሚል ኢንፎርሜሽን አለ። ከወረታ ጀምሮ እስከ ሐሙሲት መጀመሪያ ሲሰራ በቀጥታ ዳይሬክት መንገድ ለመንገድ ስለሚመጣ ኦቨር ነው እንትኑ ዲስታንሱ። ቢሆንም ግን ከተሞችን ብቻ ስለሚያዳርስ ብዙም በፓወር አልተቸገርንም ነበር። አሁን ግን ወደ ኋላ ወደ ደራ ሐሙሲት ተስቧል። ነገር ግን ወደዚህ ነው እንትኑ አቅጣጫው። ወደ ጉን ወረታ የገጠሩ አካባቢ እየተስፋፉ ነው ያሉት።
እብናት እነዚህ ጥንስስ ከተሞች በሙሉ እየተስፋፉ ነው ያሉት። እነዚህን ሲያስፋፉ እኛ ሪሞት ላይ ያለ ነው ከተማው ራሱ ማግኘት አይችልም። በቃ ይጣፋል ምንድነው ሲባል ሎድ ስለሆነ ተወሰነ 2 ሰዓት ይቆያል። ስኒዎች ይሰበራሉ። ከመናገኝበት ማናገኝበት ይበዛበት ህዝቡ በጣም ይማረራል። አሁን እኛ ምንድነው ከ ወረታ እኛ ጋር ያለው ዲስታንስ የሚያስቸግር ከሆነ እንዲያቅማችን የተወሰነ ሰብስቴሽን የሚል ጥያቄም አለ። እሱ ከባድ ነው ኢኮኖሚካልም ስለሚፈትን ያለውን ሌላ መፍትሄ እንግዲህ ድብረታውራ አካባቢ የተሰራ ነው ይባላል ሰብስቴሽን። እሱ ሎዱን ሲቀንስ ተወሰነ ተስፋ አለን ብለን እንጠብቃለን። የአማራ ህዝብ አንድነቱን ጠብቆ ያሉበትን የልማትና መልካም አስተዳደር ችግሮች መፍታት እንደሚገባ ተገለጸ። ይህ የተገለጸው በቢቸና የአማራ ወጣቶች ማህበር አማካኝነት በተካሄደው ውይይት ላይ ነው። እኛ እንደ አጼ ቴዎድሮስ እንደ ብርቱ እንደ አባ ኮስትር በላይ ዘለቀ አስተዋይና ልበ ሙሉ እንደ ምኒልክ የዋህ ሩህሩህና ባለብሩህ አእምሮ እንደ ንጉስ ሚካኤል ባለ ታሪክ ይሆን የሰው ልጅ ውሃ ልኮች አማራዎች ነን። ስለሆነም አባቶች እናቶች የመጣንበት እንዳይጠፋን በምክርና በማስተማር እኛ ወጣቶች ደግሞ በአባቶችና እናቶች ምክር ተጠምቀን የወጣን የአባቶቻችን ልጆች እንድንሆን በባንዳዎችና የግጭት ነጋዴዎች የሚቀርቡልን የልዩነት አጀንዳዎችን ወደ ጎን በመተው እንደ አማራ አንድና ጠንካራ የሚያደርጉ በርካታ መልካም እሴቶቻችንን በመከተል ፈርጥጠው ዳር አገር ከተቀመጡ ሆዳሞችና የታሪክ አተላዎች ብሎም በተረኝነት መንፈስ እየተንፈራገጡ ከሚገኙ መንጋዎች የአባቶቻችን የደም ዋጋ የከፈሉባት ኢትዮጵያንና የሃይማኖት ብሎም ከፍተኛ የአእምሮ ልዕልና ባለቤት የሆነ የአማራን ሕዝብ እርስት የመጠበቅ ኃላፊነት አለብን። ዛሬ በአሁኑ ሰዓት ወቅቱ የሚጠይቀው አሁን የደረስንበት ወቅት በማንነት ተደራጅቶ መታገል አስፈላጊ የሆነበት ወቅት በመሆኑ የአማራ ወጣቶች ማህበርም ማንነትን መሰረት በማድረግ በኢትዮጵያ ውስጥ ያሉ አማራ ወጣቶችን በማደራጀት የሚያደርገውን እንቅስቃሴ ከልብ እንደግፋለን። በአሁኑ ሰዓት እጅግ በጣም ፈታኝ የሆነ ወቅት ላይ ነው ያለ ነው። ሆን ተብሎ ለ27 ዓመታት ችግር ፈጥሮ የነበሩ ሰዎች እንደምታዩት በተለያየ ሚዲያም እንደምትሰሙት ወደ አካባቢያቸው ከሄዱ በኋላ ሆን ተብሎ አማራ በተለይ አማራ ብሔርን ለማጥፋት እየተደረገ ካለው የዘመቻ አካል አንዱ በእኛ በአማራ ክልል ውስጥ የተለያየ አጀንዳ እየተሰጠ የብጥብጥ ማዕከል ለማድረግ ስራ እየተሰራ ነው። አብረን በጋራ በኖርን ክርስቲያንና ሙስሊሞች መካከል የተለየ አጀንዳ እየተሰጠ እርስ በርሳችን እንድንበጣበጥና አማራ ክልል የብጥብጥ ማዕከል እንዲደረግ ሆን ተብሎ እየተሰራ ያለ ስራ አለ። እንግዲህ ሚዲያ ሰምታችኋል። በትናንትናው ዕለት እንኳን እዚች ጎረቤታችን ሞጣ ላይ የተሰራው ስራ እጅግ በጣም የሚያሳዝን፣ ሆን ተብሎ አማራ እንዳንነግድ እንዳንሰራ እና እንድንበጣበጥ የሚሰራ በአማራ ላይ የተዘጋጁ የተረኝነት ስሜት የሚሰማቸው ኃይሎችና ጠባብ አመለካከት ያላቸው ኃይሎች የሚፈጥሩት አጀንዳ ይሄ ወጣት ተቀባይ መሆን ስለሌለበት መደራጀት፣ መታገል ከመቼውም ጊዜ በላይ ወሳኝ በሆነበት ጊዜ ላይ ደርሰናል። ስለዚህ እኔ እንደ ንግዱ ማህበረሰብ የምመክራችሁ እጅግ በጣም በሳሎች የምትናበቡ አንድ የምትሆኑ ምንም አይነት የእምነት ልዩነት በመካከላችን ሳይመጣ ሙስሊሙም ክርስቲያኑም ለዘመናት አባቶቻችን ጊዜያት አብረው በጋራ አገራችን የጠበቁበት ወቅት ስላለ ያን እያሰብ ትናንት ባጭሩ እንኳን ብቸና ላይ 66 ወይም 67 ዓመተ ምህረቱን ባዛባው ሙስሊምም ክርስቲያንም አንድ ሆኖ በአንድ ጉድጓድ የተቀበረበት ከተማ ነው። ያ ልዩነት ሳይፈጠር አካባቢያችንን ብሎም የአማራን ብሔር መጠበቅ የምንችልበት ጊዜ ስለሆነ ሁሉም የአማራ ወጣቶች ማህበር ይሄን ከልብ ተቀብሎ እንዲሰራ በብቸና ከተማ ንግድና ዘርፍ ምክር ቤት ስም ከልብ ጠይቃለሁ። በዘመኑ ያለው የፖለቲካ ቀውስ ችግር የአማራን ሕዝብ ማንነት፣ ታሪክ፣ ወግ፣ አጠቃላይ ገጽታ ለማጥፋት ሆን ተብሎ በሚደረገው የሴራ ፖለቲካ ሂደት ውስጥ ብዙ ወገኖቻችን ሰለባ ሆነዋል። ብዙ ወገኖቻችን ተፈናቅለዋል።
እንደ አማራ ህዝብም እንደ ሀገርም ልንሸከመው የማንችለው ችግር ውስጥ ገብተናል። ይህንን ችግር ለመቋቋም እንዲቻል እንደ አማራ ህዝብ መደራጀት፣ እንደ አማራ ህዝብ አንድ ሆኖ መቆም ጽድቅ ነው፣ መልካም ነገር ነው። ህብረት መፍጠር የእግዚአብሔር ቃል የሚፈቅደው ጠንካራ የማህበረሰብ መሰረት ነው። ስለዚህ የአማራ ወጣቶች እንደ አማራ ወጣት እንደ ክልል እንደ ሀገር መደራጀታችሁ በሃይማኖት ተቋማት ሚዛንና እይታ የምናከብረው የምንወደው የምንደግፈው ጉዳይ እንደሆነ እንዲታወቅ እንፈልጋለን። ሊከፋፍሉን የሚፈልጉ ኃይሎችና ስንጥቅ ፈልገው የማይሽር የረጅም ጊዜ ቁስል ሊፈጥሩልንና በርቀት በፈጠሩት ቁስል እኛ ስንተራመስ ጥርሳችንን እየሳቁ ጥርሳቸውን እየፋቁ ሊስቁብን የፈለጉ ሰዎች እንዳሉ የሩቅ ጠላቶች ከውስጥ የተገዙ ሰዎች እንዳሉ በአደባባይ የሚታይ ነገር ነው። ይሄንን ነገር እንዴት እንታገለዋለን ከተባለ መፍትሄው አንድ ብቻ ነው። ይሄ ወጣት ተደራጅቶ በንቃት መጠበቅ። ይሄ ወጣት እንዴት ማድረግ እንዳለበት ካወቀ ምንም አይነት ችግር ሊፈጠር አይችልም። አንድ ወጣት ጥቃት ሊመጣበት የሚችለው የተሳሳተ መረጃና ፕሮፓጋንዳ በመርጨት ከሆነ ይሄ ወጣት ህዝቡን ማስተማር፣ ማንቃት፣ ማደራጀት ባሉባልታ በፕሮጀዲስ በበያዝ የማይነውድ ግራገጁን አይቶ አስቦ አረጋግጦ የሚወስን ማህበረሰብ ለመፍጠር የሲቪክ ማህበራት ሚና እጅግ በጣም ከፍተኛ ነው። ስለዚህ ይሄ ወጣት እስካለ ድረስ እነዛን ሰዎች ገባ ግቢታቸው ድረስ ተከታትሎ የተሳሳተውን መረጃ የሚያርም አረጋግጦ የሚወስን ማህበረሰብ በመፍጠር ረገድ ይሄ ወጣት ማህበር ትልቅ ኃላፊነት አለበት። ማስተላለፍ የምፈልገው የሶሻል ሚዲያ ተጠቃሚ የሆናችሁ የማህበረሰብ አቂዎች ወንድሞቻችን፣ እህቶቻችን እባካችሁ ከአጀንዳ ተቀባይነት ውጡ። ሁልጊዜ አጀንዳ ተቀባይ መሆን የለብንም። ብድግ ብሎ የውሸት ፕሮፓጋንዳ ሊሆን የሚያነሳው ሁሉ ተቀብለን ማራገብ የለብንም። የሶሻል ሚዲያውን ከአየር ላይ ባለፈ መሬት ላይ እናወርደው። መሬት ይውረድ ትግሉ። በምን መንገድ? ልክ በእንደዚህ አይነት የወጣቶች ውይይት፣ የባለሀብቶች ውይይት፣ የነጋዴዎቹ፣ የኤሊቶቹ በእንደዚህ መልክ ጋዜጠኛው በጋዜጠኛ ፖለቲከኛው በፖለቲከኛ በተለያየ ፍልስፍና ዓለም ያለን የፖለቲካ ፓርቲዎች ኑ ወደ አንድ መጠን ስራ። አድያን ሰይጣንም ይሁን የአማራን ህልውና ማስከበር ከቻለ አብሮ ለመስራት ዝግጁ ነው። የወላይታ የክልልነት ጥያቄ ተገቢውን ምላሽ እያገኝ አይደለም ሲሉ የወላይታ ብሔር የመብት ተሟጋች ተናገሩ። የወላይታ ብሔር በክልልነት የመደራጀት ጥያቄ ህጋዊ ምላሽ እስኪያገኝ ድረስ ሰላማዊ ትግላችን ይቀጥላል ብለዋል። ሪፖርተራችን በረከት የሸዋስ አነጋግሯቸዋል። ዞን ምክር ቤት ካቀረብን ጊዜ ጀምሮ ዞን ምክር ቤት በተለያዩ ምክንያቶች እየፈጠሩ ወደ የክልል ምክር ቤቱ አዘጋየ ለምርጫ ቦርድ ጉዳዩን ጨርሶ ለምርጫ ቦርድ እንዳያስፈጽም መላክ ነበረበት። በተለያዩ ምክንያቶች ክልል ምክር ቤት አፍኖብን ነው። ይህ ምክንያት ደግሞ ለእኛም ግልጽ የሆነ ለህዝቡም ግልጽ የተደረገ ነገር የለም። ግልጽ ቢደረግ ኖሮ መልካም ነበረ። ከዚያ ፊት የነበረው የሲዳማን ነገር እናውቃለን። አንድ ዓመት ሙሉ ቆየ፣ ጥያቄያቸው ሳይመለስ ቀረ። በህገ መንግስቱ መሰረት ክልላቸውን አወጁ። አታውጁም ከሚል ከመንግስት አካል ጋር ግጭት ተፈጠረ። ያ ከባድ ነገሮችን የተፈጠሩት እና ሞት እልቂት ውስጥ ነበሩ። ወላይታ ግን በሰላማዊ መንገድ እየታገለ ነው ያለው። ትግላችን በሰላማዊ መንገድ እየሄደ ነው ያለው። ግን ያም ሆኖ ግን ምንም አይነት ምላሽ አልተሰጠም። ምላሹ ግን ለእኛም ግልጽ ያልሆነ ነገር ነው፣ ለህብረተሰቡም ግልጽ ያልሆነ ነገር ነው። ይሄን ያህል ነው ተብሎ የተነገረ ነገር ምንም ነገር የለም። ስቲል ነው በአሁኑ ሰዓት መከላከያ በኮማንድ ስር ነው ያለ ነው። ኮማንድ ፖስት ስር በሰላማዊ ትግሉን የሚያካሂድ ማህበረሰብ ላይ ነው መከላከያ። ይህን ያህል የማይባል መከላከያ እስካሁን ድረስ ካሉት ክልሎች ላይ በሚፈጠሩት ቦታ ላይ ይህን ያህል መከላከያ አልሄደም፣ ይህን ያህል መሳሪያ አልተጓዘም ነበረ እና ወላይታ ውስጥ የተጓዘውና ኮማንድ ፖስቱ በአስቸኳይ ጊዜ አውጆ ያደረጉት ሰዎችን የማሰርና
እንዲሁም ደግሞ ጥያቄው እንዳቀርቡ ሰላማዊ ሰልፍ እንዳይወጡ ጥያቄያቸውን በአግባቡ እንዳያደርጉ ያደረጉት ነገር አስከፊ ነው። ያ ነው አሁን የታየ ያለው በክልላችን ደረጃ ላይ። ክልል ምክር ቤት ለምርጫ ቦርድ እንዲያስተላልፍልን ጥያቄያችንን ምርጫ ቦርዱም ደግሞ የተለያዩ ግባቶችን ፈጽሞ ክልልም ባይዘው የሚከለክል ነገር የለውም። ህገ መንግስታዊ መብት ነው። ክልል የሚከለክል መንግስት ያለ አይመስለኝም። ግን የመንግስት ጣልቃ ገብነት አሁን ኮማንድ ፖስት አውጀ ምንም ባልተፈጠረበት ኮማንድ ፖስት አውጀ በሰላማዊ ሰው ላይ ቀጣይ ምርጫ እየደረሰ ነው። ያ ምርጫ ሰው በኮማንድ ፖስት በወታደራዊ መንግስት የተገዛ እንዴት ሊሆን ይችላል? ያ ይከብዳልና ለሰው ቴንሽኑን የሰውን ቴንሽን የሚቀይር ነው ያ ነው። እና ክልል ምክር ቤት ዴድን ደድን ነው እኔ አሁን ደድን ላይ ነው ቅሬታ ነው የምናቀርበው ነው ደድን ነው አፍኖ የደድን አመራሮች ነው አፍኖ ያዙብን። እያደረግን ያለ ነው ሰላማዊ ትግል ነው። ሰላማዊ ትግልን እንታገላለን። አንድ ብርጭቆ አንድ ጠርሙስ እንዲሰበር እንዲሁም ደግሞ መስታወት እንዲሰበር መንገድ እንዲዘጋ ሌሎች ወላይታ ውስጥ የሚኖሩ ዜጎች ላይ ምንም አይነት ጉዳት ሳይደርስ ከእኛ ጋር ከወላይታ ውስጥ ከሚኖሩ ዜጎች ጋር አብረን በመሆን ክልላችንን እስከሚሰጠን ድረስ እንታገላለን። ክልልን የሚከለክል መንግስት የለም፣ ሊኖርም አይችልም። በህገ መንግስቱ መብት ነው። ህገ መንግስት በሚያስቀምጠው መሰረት ክልልን መስጠት ነው። ዞን ክልል ምክር ቤት ማስተላለፍ ነው ለምርጫ ቦርድ፣ ምንም ነገር የለውም። ይሄ ደግሞ ያስከለክለው እንዲህ በመደረግ ደግሞ ሌላ ችግሮች የተፈጠሩ ነው ያሉት ሰዎች ሀሳባቸውን ለመግለጽ አሁን ለምሳሌ ትላንትና አዲስ አበባ ላይ የወላይታ ተወላጆች ስብሰባ ለማድረግ ውይይት ለማድረግ ፈልገን ነበረ እና እንዳናደርግ ነው የተደረግ ነው። ወላይታ ላይም የተከፈጠረው ይሄ ነው። ኮማንድ ፖስት አድርጎት ሰዎች ሰላማዊ ሰልፍ እንዳይወጡ እንዳይወያዩ፣ ከሶስት ከአራት በላይ ተሰብስባችሁ እንዳትቆሙ የሚል ነው እየተካሄደ ያለው። ግን እኛ አሁንም ቀጣይ ህይወታችን ቀጣይ የምናደርገው ጉዟችንም ሰላማዊ የሆነ ጉዞ ነው፣ ሰላማዊ ጥያቄ ነው። ይኸው አሁንም እያሰማን ነው። እናንተንም እናመሰግናለን በዚህ ሚዲያችን ድምጻችን እንድናሰማ እንዲህ ስለፈቀዳችሁልን። ያንን ነው እያደረግን ያለው፣ ያንን ነው የምናደርገው አሁንም እኛ። በጉዳዩ ላይ ተጨማሪ መረጃ ለመጠየቅ ወደ ደቡብ ክልል ምክር ቤት ዋና አፈ ጉባኤ ወይዘሮ ሄለን ደበበ ተደጋጋሚ ስልክ ብንደውልም ባለማንሳታቸው ሊሳካልን አልቻለም። ምክር ቤቱ መረጃዎችን የሚሰጠን ከሆነ በሌሎች ዘገባዎች አካተን የምናቀርብ ይሆናል። ኢትዮጵያ፣ ግብጽና ሱዳን ስለ ታላቁ ህዳሴ ግድብ ያላቸው አመለካከት እየተቀራረበ መምጣቱን ሱዳን አስታወቀች። የሱዳን የመስኖና የውሃ ሚኒስቴር ያሲር አባስ እንደተናገሩት ሶስቱ ሀገራት ስለ ግድቡ ያላቸው አመለካከት ወደ መቀራረብ ተጠግቷል። ሆኖም በአንዳንድ ሁኔታዎች ላይ አሁንም ልዩነቶች አሉ። ሚኒስትሩ ካርቱም ውስጥ ከኢትዮጵያና ከግብጽ አቻቸው ጋር ከተነጋገሩ በኋላ ለጋዜጠኞች በሰጡት መግለጫ ሶስቱም ሀገራት ስለ ግድቡ የውሃ ሙሌትና ስራ አሰራር የበኩላቸውን ምክረ ሀሳቦች አቅርበዋል። ስለ ድርቅ ትርጓሜና ድርቅም ሲከሰት ግድቡ በምን አይነት መንገድ ስራውን እንደሚቀጥል የበኩላቸውን ሀሳብ ይዘው ለመቀራረብም ተወያይተዋል። በዚህም የአመለካከት መቀራረብ ታይቷል ሲሉ ሚኒስትሩ ገልጸዋል። ሱዳን የግዙፍ የህዳሴ ግድብ ውሃ ሙሌት በተወሰነ ጊዜ እንዲሆን ሀሳብ አቅርባለች። የሶስቱ ሀገራት የውጭ ጉዳይ ሚኒስትሮች ባለፈው ህዳር ዋሽንግተን ውስጥ ባካሄዱት ውይይት የህዳሴ ግድብ ግንባታ ያስነሳውን ውዝግብ በጋራ ለመፍታት ተስማምተዋል። በታህሳስ ወር ዳግም ዋሽንግተን ውስጥ የተለያዩ ሚኒስትሮች በጥር በሚያካሄዱት ሶስተኛ ውይይት ውዝግቡን መፍታት የሚያስችል የመጨረሻ ስምምነት ላይ ለመድረስም ይመክራሉ ተብሏል። ከስብሰባ በኋላ በወጣው መግለጫ መሰረት የሶስቱ ሀገራት የውሃ ሚኒስትሮች ከሁለት ሳምንታት በኋላ አዲስ አበባ ውስጥ እንደሚሰበሰቡ ዶቼ ቬለ ሮይተርስ ጠቅሶ ዘግቧል። ተመልካቾቻችን፣ ከአማራ ሳተላይት ራዲዮ እና ቴሌቪዥን የሰዓቱ ዜና ይህን ይመስል ነበር። ከቀሪ አስራት ቴሌቪዥን ዝግጅቶቻችን ጋር መልካም ቆይታ።